Smurti. ከዚህ በመቀጠል ክቡር አቶ አለም ፋራ የብልጽግና ፓርቲ ምክትል የፌዴሪ ፌዴሬሽን ምክር ቤት አፈ ጉባኤ ክቡር አቶ አገኘው ተሻገር የክብር ስምምነት ከዚህ የሚቀጥለው መርሃ ግብር አሊ በሃይማኖቱ ዳፍ ጠቅላይ ምክር ቤት ፕሬዚደንትን ወደዚህ አከስና መንቲ ስላማቲ ከእና ስጉማት አልሱላን ከበጃንገት የፈማ ሼክ ኢብራሂም ቱፋ ፕሬዚዳንቲ መነመሬ እሞት እስላማ ኢትዮጵያ ሞ ከእና ከና ታሰላተ ከና ሰላተ ግዴሳ አከኖ ኢለሰሰኒ ከመጫን ጋርና ጥቁር ሲዝና አለ እንደና እርታ አቶ እሺ ኮስተ ነው።